ባህል ሙዚቃው ባለውለታ የድምፃዊ ሰማኸኝ በለው የህይወት ታሪክ ሀገርን በዜማ ባህልን በቅኝት ለብዙ አስርት ዓመታት ሲያገለግል የኖረው በልዩ ድምፁና ባህላዊ ዘፈኖቹ የሚታወቀው አንጋፋው ድምፃዊና የሙዚቃ ባለውለታ ሰማኸኝ በለው ከዚህ ዓለም በሞት ተለይቷል። ከርቲው የተሰማውን ጥልቅ ሐዘን እየገለጸ የድምፃዊውን የሀገር ፍቅሩንና ለኢትዮጵያ ባህላዊ ሙዚቃ ያበረከተውን ወደር የለሽ አስተዋጽኦ በመቃኘት ታሪኩን ወደ ኋላ መለስ ብለን እያሰብን በክብር እንዘክረዋለን። ድምፃዊ ሰማኸኝ በለው የተወለደውና ያደገው በባህልና ዜማ ባለሙያዎች መፍለቂያ የጎጃም ምድር ምስራቅ ጎጃም ነው። ገና በልጅነቱ ጀምሮ በማህበረሰቡ ውስጥ የሚዘፈኑትን ባህላዊ ጨዋታዎች፣ እንጉርጉሮችና የሰርግ ዜማዎችን እየሰማ በማደጉ ለሙዚቃ ያለው ፍቅር በውስጡ ሊቀጣጠል ይችላል። ይህ የልጅነት ትዝታና የባህል ተጽዕኖ በኋላ ላይ ለሚኖረው ታላቅ የሙዚቃ ስኬት መሰረት ጥሎለታል። ሰማኸኝ በለው ወደ ሙዚቃው ዓለም በይፋ ከገባበት ጊዜ ጀምሮ ለየት ባለ የማንጎራጎር ወይም የእንጉርጉሮ ስልቱና ባህላዊ ቅኝቶችን ከዘመናዊ ሙዚቃ መሳሪያዎች ጋር አዋህዶ በማቅረብ ረገድ ስመጥር ከሚባሉ ድምፃውያን አንዱ ነው። በተለይ የጎጃም ባህላዊ ሙዚቃዎች እንደ ዋሽንትና ክራር ካሉ የባህል መጫወቻዎች ጋር በማዛመድ ለዘመናዊ ሙዚቃ በሚመች መልኩ አቀናብሮ በማቅረብ የብዙዎችን ቀልብ ስቧል። በርካታ ተወዳጅ አልበሞችና ነጠላ ዜማዎችን ለአድማጮች አድርሷል። ስለ ሀገር ፍቅር፣ ስለ ወላጅ ናፍቆት፣ ስለ ትዝታና ስለ ማህበራዊ ሕይወት ካነሳባቸውና ድምፃዊ ለሕዝብ ካበረከታቸው የሙዚቃ ስራዎች መካከል ነይ ዘመድዬ፣ እንዴት ነሽ፣ ደቦት እንስራ፣ ዘና በይና ባላገር የሚሉት ተጠቃሽ ናቸው። ድምፃዊ ሰማኸኝ በለው ከሙዚቃ ሕይወቱ ባሻገር በትዳር ሕይወቱ ጠንካራና ለቤተሰቡ ትልቅ ዋልታ የነበረ አባት ነው። ድምፃዊ ሰማኸኝ ባለትዳርና የአራት ልጆች አባት የነበረ ሲሆን ልጆቹንም በስነ ስርዓትና በኢትዮጵያዊ ስነ ምግባር ኮትኩቶ በማሳደግ ረገድ ምሳሌ የሚሆን የቤተሰብ መሪ ነበር። በትህትናው፣ በሰው አክባሪነቱና በማህበራዊ ሕይወት ተሳትፎ በሚያውቁት ዘንድ እጅግ ይወደዳል። በተለይም በኪነ ጥበቡ ማህበረሰብ ውስጥ ለሙያ ባልደረቦቹ ያለው ክብርና ወጣት የባህል ሙዚቃ ተጫዋቾችን በመደገፍና በማበረታታት ረገድ ስሙ ሁልጊዜም በበጎ ይነሳል። ሰማኸኝ ድምፃዊ ብቻ አልነበረም፣ የኢትዮጵያን ባህልና ወግ ጠባቂም ጭምር ነበር። በሀገር ውስጥ በተለያዩ ትልልቅ መድረኮች ላይ ባህላዊ አልባሳትን በመልበስና የሀገርን ገጽታ የሚያንጸባርቁ ስራዎችን በማቅረብ የሚታወቅ ሲሆን የኢትዮጵያን ባህላዊ ሙዚቃ በዓለም አቀፍ መድረኮች ላይም በማስተዋወቅ የበኩሉን አስተዋጽኦ አበርክቷል። በዘመናዊ ሙዚቃ ያልተበረዘ የሀገርን ባህላዊ ለዛ ያልለቀቀ የጥበብ ስራን ለትውልድ ማስተላለፍ እንደሚቻል በተግባር ያሳየ ድንቅ የጥበብ ሰው ነው። ድምፃዊ ሰማኸኝ በለው ከዚህ ዓለም በሞት ቢለይም ለሀገሩ ያበረከታቸው ውብ ዜማዎቹ፣ ድንቅ የባህል ስራዎቹና በኢትዮጵያ ሙዚቃ ታሪክ ውስጥ ያሳረፈው ታላቅ አሻራ ሁሌም በልባችን ሕያው ሆኖ ይኖራል። ከርቲው ለድምፃዊ ሰማኸኝ በለው ቤተሰቦች፣ ለወዳጅ ዘመዶቹና ለአድናቂዎቹ በሙሉ መጽናናትን ይመኛል። ነፍሱን በገነት ያኖር።